በአድዋ ወረዳ አንዳማርያም ሸዊቶ ቀበሌ አራዊት የኤርትራ ሰራዊት በወረሃ ጥቅምት 2015 ዓመተ ምህረት በፈጸመው ጥቃት ህፃናትና ነፍሰ ጡር እናቶች ጨምሮ 91 ዜጎች በግፍ መረሸናቸውን ቤተሰቦቻቸው ለድምጽ ወያነ ተናግረዋል። በቀበሌው ከተረሸኑ 91 ሰዎች መካከል እድሜያቸው ከ90 በላይ የሆናቸው ሽማግሌዎች እንደነበሩም ተገልጿል። እነዚህ ጨካኝ የኤርትራ ሰራዊት በግፍ የጨፈጨፉት ንጹሃን ወገኖች ቤተሰቦች የተፈጸመውን ጄኖሳይድ በቂ ምርመራ ተደርጎ በዓለም አቀፍ ህግ ተጠያቂ ሊሆን ይገባል ብለዋል። ድምጾያነ ቴሌቪዥን ወደ ቦታው ተንቀሳቅሶ እንዳረጋገጠው ከሆነ በጭፍጨፋው አንድ ቤተሰብ ሙሉ በሙሉ ማለትም 7 ንጹሃን ዜጎች መረሸናቸውም ለማወቅ ተችሏል። የኤርትራ ሰራዊት በግፍ የረሸናቸው 91 ዜጎች ሬሳቸው እንዳይቀበር በመከልከሉ ምክንያት አስከሬኖች በአውሬዎች ስለመበላቱም የአካባቢው ነዋሪዎችና ቤተሰቦቻቸው ገልጸዋል። በወረዳው እስካሁን ድረስ በተሰበሰበው መረጃ እስከ 400 የሚደርሱ ንጹሃን ዜጎች መገደላቸውና በርካታ መኖሪያ ቤቶች ስለመቃጠላቸው እንዲሁም ንብረቶች ስለመዘረፍ የወረዳው አስተዳደር አቶ አበራ ኃይለ ገልጸዋል። አስተዳዳሪው አራዊቱ የኤርትራ ሰራዊት በርካታ ከብቶች ስለመወሰዱም ገልጿል። የጭፍጨፋው ሰለባ ቤተሰቦች እነዚህ ጨካኝ ወራሪዎች ወደ ፍርድ እንዲቀርቡና ተጠያቂነት እንዲረጋገጥ ሊሰራ ይገባልም ብለዋል። በእንዳማርያም ሸዊቶ ቀበሌ በወርሃ ጥቅምት 2015 ዓ.ም ተመረተ በግፍ ህይወታቸው የተነጠቁ 91 ንጹሃን ዜጎች በዛሬው ዕለት የካቲት 12 ቀን የማዕከላዊ ትግራይ ዞን አመራሮችና የትግራይ ሰራዊት አመራሮች ቤተሰቦቻቸውን ለማጽናናት ወደ ስፍራው እንደተጓዙም ባልደረባችን ወልደ ምረት ገዛኤ ከስፍራው አድርሶናል።